Oh, sorry. Minim aidal. Ski simshi. Sami Betty Gold. Gold malet. Gold malet work cool once now. ስምሽን አቆላምጣሽ ነው የምትጠሪው ማለት ነው? ለማንኛውም ወደ ስራ እንግባ። ምን አይነት ካራክተር ትሰሪ? አዎ እስኪ የተቸገረች ሴት ደውላ ስትለምን አይነት ነገር ስሪ። ይቻላል ግን ትግራውት። ምን እየሰራሽ ነው? ሳምፔት ውስጥ አይ የገባሽ? ወይኔ ቦቦ ምን እንደገጠመኝ ብታውቅ። መኪናዬ ተጎጨች። ካት ካት እኔ የተቸገረች ሴት እንጂ መኪና ያላት ሴት አላልኩ። ጋጫው እሱ ቅብጠት ይባላል። ደሃ መኪና ያለው ባስ ታቀልሽ? ባስ ይሄ ሰው ጥቅጥቅ የሚልበት? አዎ። ኦ ማይ ጋድ እኔ እንደሱ ለሆ? አዎ። ምን ያልክ ነው? እንዴት እንደሱ ሆናለው? አክቲንግ እኮ ነው። ምን ነካሽ? ቢሆንስ እንዴ እኔን የደሃ ልታረገኝ? አይ ፊል ሶሪ በጣም ነው ማዝነው። እሺ የደሃ የሚለውን በማውቀሽ በጣም ተገርሚያለሁ። ምን የደሃ የሚለውን በማውቀሽ ራሱ በጣም ተገርሚያለሁ። አሁን ቀጥታ የደሃ ወደ መሆን ተሸጋገሪ። ቀጥይ። ወድቃለች። እሺ ስምህን? ናቴ ልባላለሁ። ለምን እንደመጣ ታውቃለህ አይደል? ያ ፊልም ለመስራት ነው። እሺ እብድ ሆነ መስራት ልታሳየኝ ትችላለህ? አዎ በዚህ ጊዜ እብድ ሆኖ ከመስራት እኮ ጤነኛ ሆኖ መስራት ነው የሚከብደው። እንዴት ማለት? ህዝቡን አስተውለ ካየኸው እኮ ካበደ ቆይቷል። እሺ ቢሆንም አሳየ። ዋው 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 ድንቅ ብቃት! በጣም ጎበዝ ተወተዋል። በጣም ጎበዝ ብዬ ካለው ድሮም እኮ ለዚህ ህዝብ እብደት በጣም ቀላል ነው። እንደውም ልብሱ ማውለቅ አፍሮ ነው እንጂ ካበደ ቆይቷል። እሱስ ልክ ነህ። ይህ ህዝብ እኮ የሲዮልን ሃይላይት አይቶ ጨርሷል። የሲዮል ቢገባ ራሱ ምንም አይደናገርም። ሊሆን ይችላል። በጣም ጎበዝ። ለማንኛውም አልፋህል። እንኳን ደስ አለ። መሄድ ትችላለህ። አመሰግናለሁ።